በሚጠበቅበት የተፈናቀሉት አስፈላጊ እንክብካቤ በሚያደርጉበት አስፈላጊ ዋስትና በሚያገኙበት ተመልሶም ወደ ቤታቸው የሚመለሱባቸው ሁኔታዎች ላይ መስራት አለበት። ኢህአዴግ መሪዎች ከገመድ ጉተታ ወጥቶ በፍጥነት መሄድ ያለበትን ይለውት አደጋ ሳመጣ ወደ ተፈለገው ግብ ሁላችንም ወደምንፈልገው ግብ የመምራት ኃላፊነት አለባቸው። ያንን ካላደረጉ የገመድ ጉተታ ሲጓተቱ ኢትዮጵያ ወደ ሩዋንዳም ወደ ሶማሌም የመሄዷ እድል የተዘጋ አይደለም። ስለዚህ እኔ ከለውጥ የምንመራለን የሚሉትን ብቻ ሳይሆን የኢህአዴግ መሪዎች ይህን ሀገር አሁን በኃላፊነት እንመራለን እያሉ ስለሆነ ይህን ለውጥም ከሙሉ ልብ የተሻለ ለውጥ ነው በተሻለ መንገድ ስራ ላይ እንዳይውል መስራት አለባቸው። ይልቁንስ በዚህ ብንጎተት እንዲህ ብናደርግ እንዲህ ብንሆን ምናልባት ወደ የተወሰኑ ነገሮች ወደ ነበርንበትም የመመለስ አንዳንድ ነገሮች ይፈጠራል ብሎ አጉል ነገር እንዳያደርግን እንደዛ ሲያደርጉ ደግሞ ቀኑ እንዳይመሽብን መጠንቀቅ ያለባቸው ይመስለኛል። ሁሉም ማለት ነው ለውጡን እንመራለን የሚሉት ለውጡን እንጎትታለን የሚሉት ኢህአዴግ መሪዎች ደጋግሞ ማሰብ አለባቸው። ይሄ ለውጥ ካልተሳካ እዳው የሁላችንም ነው። ማን የበለጠ እንደሚጎዳ ባናግም እዳም የሁላችንም በተለይም የሀገሪቷና የህዝቧቸው ነው። ይህንን አውቀው ደጋግሞ በሚሰሯቸው ስራዎች በሚያልሟቸው ህልሞች ማሰብ አለባቸው። አንዳንዶች ምን ይላሉ እዚህ ጋር በተለይ ደግሞ ድርጅቶች የኢህአዴግ ድርጅቶችም እዛው አንዳንዶችም አለመስማማታቸው ይነሳል። ለዚህኛው ዋነኛው ምክንያት ደግሞ የውጭ ኃይልም ጣልቃ ገብነት አለ የሚሉ ሰዎች አሉ። በተለይ አሁን ከአዲሱ አመራር ጋር ለመምጣት ድጋፍ ያደርጉ የነበሩ የውጭ ኃይሎች አሁንም እጃቸው አልወጣም ማውጣት አለባቸው የሚሉ አካላት አሉ። እዚህ ጋር እናንተ የውጭ ኃይሎች እንኳን እኔ በሚታይ መንገድ ያየው አይደለም። ምናልባት ኤርትራኖች በዚህ የኤርትራ መሪ የተለያዩ ኢትዮጵያ አካባቢዎች አዲስ አበባ ከተማ ድረስ ሲመጡ ኢህአዴግ ስምምነትን አላውቅም። ኢህአዴግ ስምምነት ይፋል መደረጉ ጥያቄ ውስጥ የሚያስገባው ቅሬታ ውስጥ መግባት ያስቸግረኛል በዛ ደረጃ። ምክንያቱም የውጭ ኃይልም በተወሰነ ደረጃ ግፊት እንኳን ቢያደርግ ዋና ጉዳይ የራሳችን ቤት ማስተካከሉ ላይ ነው። እዛ ላይ መስራት ነው። ኢህአዴግ መሪዎችም ከመካሰስ ይልቅ ከዛ አካባቢ ስለሚሰማ ነው። ኢህአዴግ አካባቢ ይህንን ስቦታ በተሻለ ሁኔታ የኢትዮጵያ ህዝብ ሊያጣጥም በሚችልበት ሁኔታ አንድ ሁለት ሶስት ሁኔታ እያሉ ለህዝብ በሚገልጹበት ደረጃ ቢወጡ ጥሩ ነው። አለበለዚያ ምንድነው አሁን ያለው ለውጡን የሚመራው ኃይል እኛ በተለይ አብዛኛው ኢትዮጵያ በስስት እያየ ስለሆነ በስስት አይን እያየ ስለሆነ እንደዚህ የሚያደርጉት እኮ እግር ጠልፎ ለመጣል ነው፣ እግር ለመጎተት ነው እየተባለ ስለሆነ ያንን አለን የሚሉ መረጃ ያላቸው ኃይሎች እኔ በእውነቱ ከኤርትራ ጋር የተወሰኑ ነገሮች የመሰራታቸው ሁኔታ እንጂ በግልጽ የሚታይ የውጭ ጣልቃ ገብነት እያየው አይደለም። አንዳንድ ፈረንጆች በብዛት ባልተለመደ ሁኔታ እየመጡ ነው። አሁን ያለው ስብሰባ ለምሳሌ የሚረዱት ፈረንጆች ናቸው። የዲሞክራሲ ተቋማት ለውጥ ስብሰባዎችን፣ ጥናቶችን፣ ምኖችን የሚረዱ ይመስለኛል። እነዚህ አይነቶቹ ደግሞ እኛ እንዳም በርትታችሁ እርዱ እያልን ነው። ግን ፖለቲካቸውን ተሸክሞ እኛ ላይ የሚያራግፉበት ምክንያት የለም። እኔ ምንድነው ዋና ጉዳይ የራሳችን ቤት እናስተካክል። የኢትዮጵያ ልሂቃን የሚባሉት ወደ ብሔራዊ መግባባት ይምጡ፣ ወደ ብሔራዊ ስምምነት ይምጡ። የውጭ ኃይል እኮ ጣልቃ በዛም በዚህም ይገባለሁ የሚለው ቀዳዳ ሲያገኝ ነው። እነዛ ቀዳዳዎችን መድፈን የምንችለው ራሳችን ስንስማማ ነው። ራሳችን እየተጣላን እጅና እግር ይዘን እየተጓተን የውጭ ኃይል መጣብን ብለን ብንጮህ ዋጋ የለውም። ስለዚህ የራሳችን ፖለቲካ በዋናነት እናስተካክል። የምናስተካክለው ደግሞ የአንድ ቡድን የሁለት ቡድን ብቻ ሳይሆን በአጠቃላይ ለኢትዮጵያ ሕዝብ በኢትዮጵያ ቁመት ለ100 ሚሊዮን ሕዝብ የሚሆን ዲሞክራሲያዊ የሆነ የፖለቲካ ስርዓት እንፍጠር።
ሁላችን ህገ መንግስት እኮ ብዙ ያስቸገረና ከ97 ምርጫ ጀምሮ ኢህአዴግ 1001 ጊዜ እየጣሰው ነው። አሁንም የጣሰ እንዳይሆን መስጋት ከሞላ ጎደል እኮ እነዚህ ሰዎች ከኢህአዴግ የመጡ ናቸው እኮ። የኢህአዴግ አመል፣ የኢህአዴግ ጠባይ፣ የኢህአዴግ አስተሳሰብ የለቀቃቸው አይመስለኝም ሙሉ በሙሉ። አንዱ እኮ ትልቁ ትግላችን ከኢህአዴግ ሳጥን እንዲወጡ ወጥቶ በስፋት እንዲያስቡ፣ በስፋት እንዲሰሩ፣ በስፋት እንዲንቀሳቀሱ ይሄ የሚደረገው ለውጥም የተሳካ ለውጥ እንዲያደርጉ ነው የምንፈልገው። አሁን የመጨረሻ ጥያቄ ላደርገው ከኢኮኖሚውን እንይ ባለፉት 3 አመታት ኢኮኖሚ እየወረደ እስከ 8.5 በመቶ ኦልሞስት በሚባለው ደረጃ ነው እያወራ ያለው 8.5 በመቶ ነው ነበር። አሁን ደግሞ ጭራሽ ባለፉት 9 ወራት ለውጡ ከመጣ በኋላ መሻሻሎች እንዲኖሩ ነው የሚጠበቀው። በአንዴ ይኖራል ተብሎ አይጠበቅም። በተለይም ደግሞ አሁን ላይ ካየን በተለያዩ አካባቢዎች እንዲሁ ኢኮኖሚያችን እየቀነሰ ነው የሚሉ ቅሬታዎችም እየተነሱ ነው። በመርካቶ አካባቢም ነጋዴዎች ገበያ የለም፣ እንዲሁም ደግሞ ከዶላር ጋርና ከሌሎችም ጉዳዮች ጋር ተያያዥ ጉዳዮች ጋር ገቢ እያጣን ወይም ደግሞ ለቤት ኪራይ የሚሆን መክፈያም እያጣን ነው የሚሉበት ሁኔታዎች አሉና እርስዎ እዚህ ላይ ምን ይላሉ? አጠቃላይ የሀገሪቱን ኢኮኖሚ በምን መልኩ ነው የሚገመግሙት? እኔ ኢኮኖሚስት ባልሆንም የህዝብ ኑሮ የህዝብ ህይወት አንተ እንዳልከው የወረደ የመውረድ ችግሮች እንደገጠሙት በግልጽ ይታያል። እንዳውም እኔ ኢህአዴግ ስርዓት የሰው ምክር ቢቀበልና እንደ ፖለቲካ ስርዓትና እንደ አስፍቶ ቢያስብ ነው በአቶ መለስ ጊዜ በዚህ በኢኮኖሚ ጉዳይ አትቀልዱ፣ የሚበላውን ያጣ ህዝብ መሪዎቹን ይበላል ብዬ የተናገርኩበት ጊዜ እኔን ወደ ኋላ ወደ ማሰሪም ሌሎች ነገሮች እስከሚገባ ይህንን ህዝብ እንዴት ከመሬት አንስተን የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ ብልጽግና፣ የተሻለ ዲሞክራሲያዊ አስተዳደር፣ የተሻለ ልማትና ብልጽግና እናምጣ ወደሚለው ምክሩ ወደዛ መውሰድ ነበረባቸው። በአጋጣሚ እነሱ ባልወሰዱ ምንም ከአንድ ዓመት በላይ ታስሬ መውጣቴ ይሄ ኢኮኖሚ ጉዳይ ቀልድ አይደለም። አሁኑ ያለው አንተ ያልኮ በደንብ ማሰብ ያለበት ሁኔታዎችን አንዱ ችግር ትልቁ ችግር እንዳልኩኝ በፍጥነት ያለመሄዱ ለውጡ በፍጥነት ያለመሄዱ ህዝቦች ህይወታቸው በተሻለ ሁኔታ ወደፊት ማየት ያለመቻላቸው በዚህ ቀውስ ውስጥ ምን ይመጣል ብሎ በስጋት ላይ በመውደቃቸው የሚመጣ ነገር ነው። ይህ ስጋት ማስወገድ የምትችለው በፍጥነት ወደዛ መሄድ ነው። ለውጡን የተሳካ ወደ ማድረጉ ለውጡ ወደ ብሔራዊ መግባባት የመውሰዱ ወደ ብሔራዊ ስምምነት ወደ መውሰዱ የኢትዮጵያ ህዝቦች ሙሉ ኃይላቸውን ወደ ሰላምና መረጋጋት ወደ ብልጽግና ወደ ልማት እንዲመልሱ ማድረግ በጋራ መጣር የጋራ አጀንዳ ወደ መቅረጹ ወሳኝ ይመስለኛል። ሌላው ደግሞ መርሳት የሌለብኝ በሰሞኑን ያየሁት ያየሁት ጥናት 36 ቢሊዮን ዶላር ከኢትዮጵያ ወጥቷል ይላል። 36 ቢሊዮን ማለት ኢህአዴግ ብዙ ጊዜ አላልቅ ብሎ የሚያስቸግረው ትልቁ ግድብ የሚባለው 9 እኮ ይሰራል ማለት እኮ ነው። እንደዚህ አይነት ግድቦች 9 ይሰራል የጠፋ የሚባለው 36 ቢሊዮን ዶላር። ስለዚህ በዚህ ላይ በኢኮኖሚውም በሌሎችም እንትኖች ማሰብ ብቻ ሳይሆን ቁጭ ብሎ ህዝብ በተረጋጋ ሁኔታ ወደዛ የመሄዱ ዋናው ሌላ ማጂክ የለም። ቁልፉ ይህንን ለውጥ የኢትዮጵያ ህዝብ የኔ ለውጥ ነው ብሎ ኦነርሺፕ የኔ ለውጥ ነው ብሎ በሚያምንበት ደረጃ እኔ የሚፈልጉ አይነት መንግስት እኔ የሚፈልጋቸው መሪዎች አይነት ተፈጠሩ ብሎ በሚያምን ደረጃ ለውጡን ማፋጠኑ ወሳኝ ነው። ይሄ ያዝለቀቅና አንዳንድ ፈራ ተባ ያሉ የሚሰሩ ነገሮች ውሎ አድሮ ይጎዱናል። በየቦታውም ትናንሽ የሚፈነዱ ቦምቦችን ውሎ አድሮ ሀገሪቷ ወደ አልተፈለገ አቅጣጫ ሊወስዱ ይችላሉ። ስለዚህ እኔ ኳሱ ያለው ኢህአዴግ ሜዳ ነው። ለውጡን የሚደግፉ መሪዎችም ይሁን ለውጡን የሚቃወሙ መሪዎችም ይሁን ለውጥ አመጣን የሚሉም ይሁን ለውጡ በዛ የሚሉትም ይሁን አነሰ የሚሉትም በሙሉ ልብ
ይሄ ለውጥ እንዲሳካ መንገድ እንዲዝ ቢያደርጉ ምናልባት ለራሳችንም ለልጆቻችንም የምትሆን የተሻለ ዲሞክራቲክ ኢትዮጵያ መፍጠር እንችል ይሆናል። በዛ አቅጣጫ ቢያስቡ ይሻላል። ቤት ዘግቶ ለውጥ እንመራለን የሚለውም እንዲህ አድርጌ በዚህ ወጥቼ በዛ የሚደረጉ አንዳንድ ነገሮች በጠባብ አስተሳሰብ ብቻ ከመራው የተወሰነ ኢህአዴግ ክፍል ደግሞ ለውጡ መጣብኝ እስካሁን ድረስ በተለያየ መንገድ እንትን ያደረኩትን መንገድ ለኢትዮጵያ በኢትዮጵያ ህዝቦችን ጥቅሞች ብሔራዊ ጥቅሞችን በሚያስከብር መልኩ የኢትዮጵያ ህዝቦች የሚፈልጉት ተጠያቂነት ያለው ዲሞክራሲያዊ መንግስትን እንዲፈጠር ማገዙ የሁላችንም ዋስትና ነው። የሁላችንም ዋስትና ዲሞክራሲ ብቻ ነው። የሁላችንም የኢህአዴግ መሪዎችንም ጨምሮ ሁላችንም ጨምሮ ዋስትናችን እሱ ነው። ወደ ያን ማድረግ እኔ በዛ አቅጣጫ ሌላውን ተንኮሎቻቸውን ትቶ በዛ አቅጣጫ ደጋግሞ ቢያስቡ ለሁላችንም የተሻለች ኢትዮጵያ መፍጠሩን ያግዛል። አለበዛ ለምሳሌ አንዳንዱ አለ አሁን ምንድነው ሙስና የተወሰነ ብሔረሰብን እንትን ያደረገ ይላል። እውነትም ለምሳሌ አሁን የህወሓት መሪዎች ያንን መጠየቅ ዲሞክራሲያዊ መብታቸው ነው። ሙሰኞች የሚጠየቁ ከሆነ የኦሮሞም የአማራም የሱማሌም የማንም ሙሰኛ መጠየቅ አለበት። እኔ እሱ ላይ ዲሞክራሲያዊ መብታቸው ነው፣ እሱ ላይ እስማማለሁ። ነገር ግን በዚህ ምክንያት ለውጡን ከማጨናገፍ ልክ የሚሻለው ይህንን በስነ ስርዓት መግፋት ነው። ይሄ እኮ ምን መሰለህ ኢትዮጵያ ለ27 ዓመታት የተመራችበት መንገድ ለዚህ አብቅቶናል። ስለዚህ ለዚህ እኮ ነው ደጋግሜና የኢህአዴግ መሪዎች ለውጥ የሚደግፉ ለውጥ የሚቃወሙ ምንም ያደርጉ የኢህአዴግ መሪዎች ይሄን ለውጥ ለኢትዮጵያ ህዝቦች በሚሆን መንገድ ዲሞክራቲክ ኢትዮጵያ በምትፈጠርበት መንገድ ሁላችንም በእኩልነት ሊያስተናግድ የሚችል የፍትህ ስርዓት፣ የፖለቲካ ስርዓት፣ የዲሞክራሲ ስርዓት፣ የፌደራል ስርዓት በሚፈጠርበት መንገድ ሁሉም ተረባርበው ቢሰራ ይሻላል። ለፉት 27 ዓመታት ተመሳሳይ ዶክመንተሪዎችን የመስራት ልምድ አለው። እሱ ኢህአዴግ በነካ እጁ ነው የሰራው። እኔ ዶክመንተሪውን ግን እርማት በሚያበጣበት መንገድ ፖለቲካ ስርዓቱን በሚያስተካክልበት መንገድ ቢጠቀሙበት ጥሩ ነው። መስሎትም ለምሳሌ እንደዚህ በብሔር ስም እየተጠራመሰ የተሰራበት መንገድ አንዱ ያቆርፍ አንዱ ምክንያቱም የሚያሳርቅ አይነት አሁን ምንድነው ብሔር ስም እንዴት ቅድም እንዳልኩኝ እኔ ምን መሰለህ ቅድም ያልኩ ነገር በተቻለ ሆነ የኢህአዴግ መሪዎች እንደ መሪዎች አሁን 27 ዓመታት በተጨማለቀበት መንገድ እዚህ አድርሶናል። አሁን በቃ በአንድነት በቃ ብሎ እንግዲህ በዛን ጊዜ አራት የኢህአዴግ ድርጅት መሪዎች ቁጭ ብለው ለኢትዮጵያ ህዝብ አዲስ ቃል ኪዳን ገብተዋል። አዲስ ዘመን ይመጣል ብሎ ቃል ኪዳን ገብተዋል። ይሄንን መሀል መንገድ ላይ ቆሞ ከመካሰስ ይልቅ ይሄ ቅድም እንዳልኩኝ የአንድ አካባቢ ብቻ ሳይሆን ወንጀለኞች የሁሉም አካባቢ አሉበት። ያቃ ከኛ የተሻለ ያውቃሉ እኮ ማን ሙሰኛ ነበር፣ ማን ምን እንደይሰራ እንደነበር፣ ማን ያደርግ ነበር ያውቃሉ። ይሄንን የለም የአንድ አካባቢ ብቻ አይደለም የሁሉ አካባቢዎች እንደዚህ አሉበት። ይሄ ስርዓት መስተካከል ካለበት በሙሉ በቁመናው በሙሉ መስተካከል አለበት ብሎ መስራት ያለባቸው ይመስለኛል። አሁንም ሄዳው ማወራረድ ያለባቸው አሁን በዋናነት በአጋር ድርጅቶች ሳይሆኑ ዋናው ኢህአዴግን እየመራ ያለው አካል ነው እንዳባትም መታየት ያለበትና የኛው ዶክመንተሪ ሲሰራ ደግሞ በዋናነት አባት የሰራው እንደማለት እናስበው። ለምሳሌ ክልሎች ያሉት አጋር ድርጅቶች ወይም እህት ድርጅቶች እነዚህ ድርጅቶች ወቅስ ነገር ስትሰራ በራሱ አንድ ነገር እንደማፍረስም ወይም ደግሞ ስጋት ላይ የሚጥል ነገር ስላለው ነው። እንደዚህ አይነት ነገሮች መስራቱስ ምን ያህል ጥቅም አለ? እኔ ያን መልሼ ልጠይቅ ያን ነገር ኢህአዴግ መሪዎች ህወሓትን ጨምሮ በዚህ ለውጡን በማምጣቱ ላይ ለውጡን በመምራቱ ላይ ለውጡ የተሳካ ለውጥ እንዲሆን በማድረጉ ላይ ስምምነት አላቸው ወይስ የላቸውም? እኔም አላቆሱ ስለሆነ
እሱ ነው ጥያቄ። ምን አላቸው? አራቱ የኢህአዴግ ድርጅት መሪዎች ለስልጣን ብለን ኢትዮጵያ ህዝብን አሳሩን አብልተናል፣ ብዙ ወንጀል ስህተቶች ተሰርተዋል፣ ከዚህ በኋላ ኢህአዴግም ይስተካከላል፣ የተሻለች ኢትዮጵያ ትፈጠራለች፣ የተሻለ ፖለቲካ ስርዓት እንፈጥራለን ብለን ነው። እኔ እንዳውም ለምሳሌ መፈታትን ያወቁን የዛን ቀን መግለጫ ሲሰጡ ነው። ፖለቲካ እስረኛ ለምሳሌ ፈታለሁ ካሉ ያስ እዛ ቁጥር ውስጥ ይገባለሁ ብዬ ማለት ነው። 17 ቀናት ተመካክሮ ከዛ በኋላ ብዙ ጉባኤዎችም ነበሩ። ጉባኤዎቻቸው እንደ ድሮ አጭር ሳይሆን ረጃጅም ጉባኤዎች ተካሂደዋል። ፈረንጆች ሶል ሰርቺንግ የሚሉት አለ። ምንድነው? እንደገና ራስን ልብህን እንደገና መፈተሽ ፈትሽናል። የሰራነውን ፖለቲካ ስርዓታችን ፈትሸናል፣ ራሳችን ፈትሸናል፣ እያንዳንዱ የኢህአዴግ አባል ድርጅት ፈትሸዋል፣ እንዲህ አድርጓል ብሎ ይህንን ይዞ ወደፊት መጥቷል። ጠቅላይ ሚኒስትር አብይ ሲመረጥ በአንድ ድምፅ ነው አይደል ያጣው? እንትን የተለመደ ኢህአዴግ ምርጫ ይመስላል። አንድ ድምፅ ብቻ ነው። ምናልባት እሱ ነው ራሱ ያወጣው እንጂ በሙሉ አውጥቷል። ስለዚህ ይህን ሲያደርጉ ቅሬታቸውን ከኢትዮጵያ ህዝብ ከሚደብቁ ለውጡ ምን ደረጃ ላይ ነው? ለውጡ እንዴት እየሄደ ነው? በተዘጋ ቤት ህገ መንግስቱ አልተከበረም፣ አንድ ብሔርን እንደዚህ ያደረገ ነው የሚለው ብቻውን በቂ አይደለም። ከዛ ወጣ ብሎ this is the problem ለኢትዮጵያ ህዝብ ወጥቶ ችግራችን ይሄ ነው፣ በዚህ መንገድ መስተካከል አለበት፣ አብይም በዚህ መንገድ መስተካከል አለባቸው። ለዚህ ደግሞ በኢትዮጵያ ህዝብ የተደገፈ የፖለቲካ ለውጥ እንዲመጣ ለውጡ እንዲሰፋ 1 2 3 ብሎ ይሄንን አጀንዳ አለን ብሎ ለኢትዮጵያ ህዝብ እኮ ቢወጡ አፋችን አያያዝም። አሁን አፋ የተያዘው እኮ ምንድነው? እስቲ የኢህአዴግ ድርጅቶች ቃል ኪዳናቸው ምንድነው? አማራጭ ሲያወጡስ እንዴት አወጡ? ገባ? እንደዚህ ነገሮች ለውጪ ሆነን የኢህአዴግ ቃል ኪዳንና የኢህአዴግ መሐላ ካለ ለምሳሌ እኔ አላውቅም፣ መሐላ ይኖራል ብዬ ገምታለሁ። ለኢትዮጵያ አስበን የመጣው ነው ይሄ ነው። 27 ዓመት ይሄ ተሞከረ፣ የተሳካ ተሳካ፣ አልተሳካም። ስለዚህ የኢትዮጵያ ህዝብ ደግሞ ለውጡ በዚህ ደረጃ መሄድ አለበት። በዚህ ደረጃ ደግሞ ከኢትዮጵያ ህዝቦች ጋር መስራት አለበት። ለውጡ ፍጥነት አግኝቶ የተሳካ እንደሆን 1 2 3 ብሎ እንዲህ መሆን አለበት ብሎ አልወጡ። የሆነ ቡድን እንዲያደረገን ከኢህአዴግ እኮ ሳጥን አልወጡም። ችግሩ እኮ እሱ ነው። ኢህአዴግ ሳጥን ውስጥ ምን እንደተደበቀ ለኛ ውጪ ያለ ነው። አንዳንድ ትንሽ የተሻለ ሁኔታዎችን እያገኘን ከማጣጣም ውጪ ኢህአዴግ ቅድም እንዳልኩ የተስማሙበት ስምምነት ቃል ኪዳኖቻቸው ለውጡ ምን ደረጃ መሄድ አለበት፣ ኢትዮጵያ ህዝቦች በምን ደረጃ በዚህ ለውጥ ውስጥ መሳተፍ አለባቸው፣ ለሁላችን የምትሆን ዲሞክራቲክ ኢትዮጵያ እንዴት እንፍጠር፣ ነፃና ፍትሃዊ ምርጫ እንዴት ይምጣ፣ ሌሎች የፖለቲካ ኃይሎች በሀገሪቱ ፖለቲካ ውስጥ በስፋት ሁላችንም እኩል ባስተናገደ መልኩ እንዴት እንሳተፍ የሚሉትን ህወሓት እዛ ያለው ስምምነቱን እዛ ደብቆ አብይ እየገፋኝ ነው ካለ አብይ ደግሞ አብዛኛው ኢትዮጵያ እነዚህ ሰዎች እኮ የለመዱት ስላጡ ነው ወደሚል ይሄዳል። የኢትዮጵያ ህዝብም ደግሞ ያለው በነበሩ ሁኔታ የህወሓት በላይነት ነበር አለ ብሎ ስለሚያምን ከህወሓት መሪዎች ይልቅ አብይን ወደ ማመኑ ሊያዘነብል ይችላል። ከዚህ የምትወጣው ምንድነው መሰለህ? ቅድም ያልኩኝ በተሸፋፈነ መንገድ ይሄ ኢህአዴግ ሳጥን ውስጥ ሸፋፍነ የምትሰራው ስራ ሳይሆን ሁላችንም እኛም ልጆቻችንም በተሻለ ሁኔታ የሚኖሩባት ዲሞክራቲክ ኢትዮጵያ የምትፈጠረው በዚህ ነው። 1 2 3 ይሄ ደግሞ ሊፈጠር የሚችለው በብሔራዊ መግባባት ላይ የተመሰረተ ለውጥ ያስፈልገናል ለሁላችንም። ዋስትናችን ደግሞ የኢትዮጵያ ህዝቦች ዋስትና የሀገሪቱ ዋስትና ዲሞክራሲያዊ ስርዓት ነው በሁሉም ሀገሮች። በዚህ ላይ 1 2 3 ብለን እንስራ ወደሚለው ህወሓት ወጥቶ ሳይሆን ምናልባት ትግራይ ውስጥ መሽጎ አንዳንድ ነገሮችን ሲያሰማ
ከኢትዮጵያ የተለየ ሌላ ኢትዮጵያ ውስጥ ሌላ መንግስት ተፈጠረ እንዲ ሆነ የሚባለው ነገር እየመጣ ነው። ያማ ችግር ነው ብለው ስለዚህ ለዚህ ነው አልኩ እኮ ኢህአዴግ ማንኛውም ተጠያቂ የሚችለው እዚህ ጋር ያለው እኔ ተጠያቂው ኢህአዴግ ነው እንደ ድርጅት። ይሄ ድርጅት ኢትዮጵያን ለ27 ዓመታት መርቷል። ኢትዮጵያ ከ27 ዓመታት በኋላ ለቀውስ ዳርጓታል። ይሄ ቀውስ ደግሞ ለውጥ አምጥቷል። ያመጣ ነው ሙሉ በሙሉ አልመጣም። ይሄ ለውጥ የተሳካ ለውጥ እንዲሆን ህወሓት እዚህ ኢህአዴግ ውስጥ እዛ በተዘጋ ቤት ውስጥ ሳጥን ውስጥ ቃል ኪዳን ከሚግባባ ከኢትዮጵያ ህዝብ ጋር ቃል ኪዳን ይሄ ነው የተሳቀች እኔ የታገልኩ የትግራይ ልጆች ደም ህይወት የከፈሉት ለዚህ አይነት ለውጥ አይደለም። ይሄንን ወጥቶ እኮ ከኢትዮጵያ ህዝብ ጋር እየሰራ አይደለም። ካገለሉ እንዴት ይመጣል? በግድ መታ አንተ እዚህ ጋር አይደለም። ህወሓት ከኢትዮጵያ ህዝብ ጋር እንዳይሰራ ህወሓት በነበረው አቅም አሁን ባለው አቅም ሁኔታዎችን ለማስተካከል ቢሞክር ያን ያክል አቅም ያጣ አይመስለኝም። ምክንያቱም ምንድን ነው መሰለህ አሁንም ህወሓት እያሰገ ምንድን ነው አብይን እያስፈራራ አብይ ወደ እኔ የሚፈልገው አይነት ነገር እዛው ኢህአዴግ ሳጥን ውስጥ እንዲሽከረከር ከማድረግ ውጪ ለውጡ አሁን የ100 ሚሊዮን የኢትዮጵያ ህዝብ ለውጥ ሆኗል ከሞላ ጎደል ማለት ነው። ቢያንስ የህዝብ ለውጥ ይፈልጋል። ይህን ለውጥ ወጥቶ የአብይም ጥፋት ይሄ ነው፣ ምናልባት የኔም ጥፋት ይሄ ነው። መፍትሄው ደግሞ ከኢትዮጵያ ህዝብ ጋር የኔ ብቻ ሳይሆን ከኢትዮጵያ ህዝብ ጋር ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር መፍትሄ እንፈልግ። ለዚህ ደግሞ ባለው ፍጥነት ይሄንን እናስተካክል። አሁን እኮ እየሞከረ ያለው ያው ከውጭ ሲያይ ማለት ነው እዛ አብይን ያስፈራራ እዛ ኢህአዴግ ሳጥን ውስጥ ይሄ በዚህ እንትን ካላደረገ እንዴት ይሆናል አይነት ነገር ነው የሚመስለው። ከዛ ይውጣና ነው የሚለው ነው የሚሞክረው የህወሓት መሪዎችን። ከዛ ወጥቶ የትግራይ ህዝብ ለ17 ዓመታት ልጆቹን ደም ገብሮ ራሱ ያንን ውስጥ አልፎ እዚህ ለውጥ አምጥቷል። እኔ ለምሳሌ የደርግ መንግስትን በህወሓት የተመራ መንግስት ማነው ኃይል ማውረዱ አሁንም ደስተኛ ነኝ። ግን እኔ ቅሬታዬ ደርግ ከወረደ በኋላ ምን አይነት ዲሞክራሲያዊ ስርዓት ምን አይነት ለውጥ ለኢትዮጵያ መጣ ነው እንጂ ከህወሓት ጋር ልዩነት ደርግን ለምን አወረደ አይደለም። ስለዚህ አሁንም ቢሆን ችግር አለኝ ካለ ህወሓት ችግሩን ከኢትዮጵያ ህዝቦች ጋር እኔ ይሄን ለውጥ እየተቃወምኩ አይደለም። ይሄ ለውጥ መንገድ እንዲስት አይደለም። ይሄ ለውጥ የተሳካ ለውጥ እንዲሆን ነው። ዋስትናችን ደግሞ ለ100 ሚሊዮን የኢትዮጵያ ህዝብ ዲሞክራሲያዊ ስርዓት መፍጠር ነው። ዋስትናችን እሱ ነው። ለዚህ 1 2 3 ብዬ እየሰራሁ ነው፣ ለመስራት ዝግጁ ነኝ። አብይ ግን እዚህ መሃል በዚህ መንገድ በዛ መንገድ ነገሮችን በተፈለገው መንገድ እየመራ አይደለም ብሎ ለምን አይወጣም? እንደዛ ካልወጣ አብይ የተሻለ የኢትዮጵያ ህዝብን ፍላጎቶችና ጥቅሞችን ይናገራል ተብሎ ተገምቷል፣ ታምኖበታል። ችግሩ እዛ ነው። ስለዚህ ህወሓትም እዛው በተዘጋ ቤት ውስጥ እየተሽከረከረ አብይ እንዲያደረገ የውጭ ኃይል እያስገባ ነው፣ ዲሞክራሲያዊ ማነው ትሩን ህገ መንግስቱን እያከበረ አይደለም፣ እንዲያደረገ አይደለም የሚሉ ስሞታው ብቻው ይልቅ እሱ እንደዚህ አይነት ስሞታ እየሰራ ያለው ማነው ለአብይ ነው። የለመዱት ስላጡ ነው ይላል ህዝብ ጆሮ ውስጥ እየገባ አይደለም። እንዲገባ ምንድን ነው ህወሓት ይሄ አጀንዳ የለውጥ አጀንዳ የሁሉም የኢትዮጵያ ህዝብ እንዲሆን በተሻለ ሁኔታ ለምን አይገፋም? እዛ ኢህአዴግ ሳጥን ውስጥ ነው እኮ ነው የሚነግረን። ምንድነው ቅድም እንዳልኩ ለዚህ ነው የጠየቁ ቃል ኪዳን ነበራቸው ወይ? ቃል ኪዳናቸው እስከምን ድረስ ነው? ምን እናደርጋለን ብሎ ነው? ምን ለኢትዮጵያ ህዝብ እናመጣለን ብሎ ነው? ምን አይነት የፖለቲካ ስርዓት እናመጣለን ብሎ ነው? ገባ? ይሄንን አውጥቶ ይሄ ችግር ገጥሞናል ህወሓት ካላለ እንዳውም የተሻለ ድጋፍ የሚያገኘው የዶክተር አብይ የለውጥ ቡድን ነው።
እኔ እንዳውም ቅሬታዬ ዶክተር አብይ ለውጥ ቡድን ይህንን የማሳካቱ ችሎታ ነው። ኢህአዴግን እንደ ኢህአዴግ ይዞ ካልመራው እዛ እየተጠላለፈ እየተጓተተ የሚሄድ አይደል ለውጥ ከሆነ ምናልባት አንድ ቦታ ላይ ባላንሱን ስቶ ሀዲዱ ከንቱ ሊወጣ ይችላል። ከወጣ ደግሞ እንደ ሩዋንዳም እንደ ሶማሊያም ውድ ዋጋ ሊያስከፍለን ይችላል። ስለዚህ ህወሓትም ይውጣ እስቲ ከተደበቀበት ሳጥን ወጥቶ በመቶ ሺዎች የሚቆጠሩ የትግራይ ልጆች መስዋዕትነት የከፈሉት ለዚህ አይነት ለውጥ ነው። በተወሰነ ደረጃ ተሳስተን ለ27 ዓመታት ዋጠበር እንዲህ ሆኗል። አሁን ደግሞ በሙሉ ልብ ለውጡን ደግፈን በዚህ እንዲስተካከል በዚህ ለሁሉም የኢትዮጵያ ህዝቦች የሚሆን ዲሞክራሲያዊ ስርዓት ለመለወጥ ቆርጠን ተነስተናል። ብሔራዊ መግባባት ለመፍጠር ቆርጠን ተነስተናል። እኔ የታሪክ ሂሳብ ለማወራረድ ምንም እንትን የለኝም፣ ወደ ኋላ ሄዶ ማለት ነው። ይልቅ በሙሉ ልባችን ወደፊት የማየቱ የነገይቱ ኢትዮጵያ የነገይቱ ዲሞክራሲያዊት ኢትዮጵያ የነገይቱ አዲስቱ ኢትዮጵያ ሁላችንም በእኩልነት የምታስተናገድ ኢትዮጵያ እንፍጠሩ ላይ ነው ትኩረታችን። ስለዚህ ህወሓትም ለዚህ የቤት ስራውን ይስራል። ክቡራትና ክቡራን ተመልካቾቻችን ከድምፅ ወያኔ ቴሌቪዥን ሲተላለፍላችሁ የቆየው በወቅታዊ ጉዳዮች ላይ ትኩረቱን አድርጎ የተካሄደው ውይይት በዚህ መልኩ ተጠናቋል። ፍቅሩ ወልዱ ከዶክተር መረራ ጉዲና ወይም ደግሞ ከኦፌኮ ሊቀመንበር ጋር ያደረኩትን ውይይት በዚህ መልኩ አጠናቅቄያለሁኝ። በሌላ ጊዜ በሌላ ርዕሰ ጉዳይ እስክንገናኝ ቻው።